በጣም ላይ ደስ ቀረጻ ይላል። እያልሽ ባትበጥብጭ ደስ ይለኛል። እኔ በጣም ደስ ብሎኛል። የእውነት በጣም ደስ የሚል ትንፋሽ። አትቀልጅ በላት። ላሳየኝ ፍቅር እዚህ እኔ ከአንተ ጋር አይደለሁ ያለሁት። ሴቶች በሄዱ ባገደሙ ቁጥር ሴቶች ላይ ነው አይንክ ያለው። የለም ብዬሻለሁ። ያንቺ ምን ኦኬ። የሌላው የሚመጡትን ሴቶች ሁሉ ያለው በቃ እስቲ የምታመጩ ነው ያለው። የኔን ነገር ምንም ጭራሽ አሳስበኝ። በቃ ያሳስበኝ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ እዚህ ደብረ ዘይት ሊሳቅ ሪዞርት ነን ያለ ነው። በጣም ደስ የሚል ጊዜ እያሳለፍን ነው ከናቲ ጋር። ናቲ እታቸው ነው እየጠበቀኝ ነው እና እኔ ከሱ ኋላ የሆነ እንዲህም ቡርን ቡር እያልኩ ገና እየመጣሁ ነው። እና ቤተሰብ ዛሬ የሆነ ብቻ ጠፍታችኋል፣ ምንድን ነው ናቲን አታስደነግጩም እያላችሁ ጭቅጭቅ ስታደርጉኝ እኔም ሀሳብ እዚህ ላይ ሲመጣ ናቲን ዛሬ ላስደነግጠው ነው፣ ግን በትንሹ ነው፣ እንደ ድሮ አላስደነግጠውም። እና አሪፍ ጊዜ እያሳለፍን በጣም ደስ ብሎናል። እና በዛ መሀል የሆነ ያሰብኩት ነገር አለ። አሪፍ ጊዜ እናሳልፋለን። ቤተሰቦቻችን የትም ሳትሄዱ አብራችሁን ቆዩ። ምን ልበላችሁ፣ በጣም ደስ ብሎናል። እኔ እንጃ፣ እሱም በጣም ደስተኛ ነው። ያው እታች ነይ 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 ሲለኝ የሆነ ገና ያሰብኩት ነገር ስላለ ነው ያው ከኋላ የቀረሁት ማለት ነው። አይ ሄለን እንደው አታስብ። እና ቤተሰቦቻችን በጣም ደስ ብሎኛል። አሪፍ ጊዜ እያሳለፍን ነው። አብራችሁን ቆዩ፣ ተከተሉና ናቲ ጋር እንሂድ። እታች ናለው ናቲ እንዴት ደስ እንደሚል ማርያምን። እዚህ ከመጣችሁ እዚህ መታችሁ ዘና በሉ። በጣም ደስ የሚለው ቢው በቃ ያስብል ቢው ነው ያለው። እውነቴን ነው የምላችሁ እንዴት ደስ እንደሚል። ኦ ሀይቁን አያችሁት? እኔ እንጃ ምን እንደምል አላውቅም። እኔ በጣም ደስ ብሎኛል። የእውነት በጣም ደስ የሚል እይታ ነው ያለው እና ወደ ላይ ወተን ምናምን የሆነ ነገር ተጠቅመን ተመልሰን ወደዚህ ብንመጣስ ምን ይመስላል? እንሂድ እንጠዋል። ደስ ይላል። ሳንሴቷ እየወረደች ነው እና በጣም ደስ ትላለች። እየተደበርኩኝ ነበረ። በጣም ደስ የሚል ጊዜ ብቻዬን እንትን ስልኩ እየሰራች ነው። አንተን እኮ አንድ ላይ ደግሞ ስንዝናና ብናሳይ በሚለው እና ቤተሰቦቻችን፣ አሁን ደግሞ ወደ ላይ ሄደን ያለውን ነገር የምታዩት ይሆናል። ናቲ ምን ይመስላል? ሄደን እንምጣ። እሺ። እና ቤተሰቦቻችን የሆነ ቦታ እንቀመጥ ብለን አሳያችሁ እና አንተ ምንድን ነው የደበረ ትመስላለህ? እኔ ምን አውቃለሁ። እኔ ነው የሚደብር? ውጪ እንደውም ብቻዬን ነው የሚቀረጽ። እና ዛሬ ላወራ የፈለግኩት ነገር አለ። አሳያቸዋ። ያበደ ቦታ ነው። ቤተሰብ ሳንሴቷ እየወረደች ነው። ጀልባ አለ። በጀልባ ፍቅር የዘፈነችበት ቦታ ነው። ምስክር ተደርጎ ይደመጥ ትንፋሽ። አትቀልጅ በላት። ላሳየኝ ፍቅር ብቻዬን ነው የምቀርጽ። ሊሰማ ምላሽ እስቲ ምን ሆንሽ ነው? ስራት የለሽም? እና ቤተሰብ ያበደ ጊዜ እያሳለፍ ነው። ፍቅር አዲስ እዛ ጋ ሆና ነው ከባሏ ጋር የዘፈነችው። ባሏ ነው ዘፈኑን እንትን ያለላት፣ እሷ ግን ዘፈነችው። በጣም የምትገርም ሰው ነች። በዚህ ልግባን ይበላል። በጣም ቅር ያለኝ ነገር አለ።
ቅር ያለኝ ነገር አለ። ዛሬ ምንም ነገር ቅር እንደማይልሽ አቃለሁ። እና ሳምን ወይ ነጌታ፣ ወይ ይሄን ነገር ካሜራውን ልዘጋው ነው። እና እንዴት ደስ እንደሚል ብቻ ቤተሰቦቻችን ይሄውና ላሳያቸዋል። አሳይታቸዋል። በእርግጥ ይሄው ቢው ይሄን ይመስላል። ያምራል፣ ያምራል በጣም። ፀሐይ ደግሞ በዚህ ፀሐይ በዛ በኩል ስለሆነች ለእናንተን ለማሳየት በደንብ አይመችም። እና ናት የእውነት ቅር ያለኝ ነገር አለ። ቁጭ ብለን እናውራ። አሁን እዚህ ጋር እናውራ። በቁም ነገር ላውራ የምፈልገው ነገር አለ። ማለት እሺ፣ ቅር አላልሽም ግን ዝም ብለሽ ነው። እንዴት ነው ቅር የማይለኝ? ስለ ሳቁ ነው። እሺ እናውራለን፣ ችግር አለው? እሺ እንሂድ። እና ቤተሰብ ያበደ ጊዜ እያሳለፍን ነው። ከኛ ጋር ሆኖ ምግብ አዘን ልንበላ ነው። በቃ ሆዳም ነው የሆነው። አሁን አሁን ነው የሚርበኝ፣ ውሃ ውስጥ ስለምገባ ዛሬ የሚዘገም ዋና ነበረ። ጠዋት ስለዋኘው ይርበኛል። ዝም ብሎ ቶሎ ቶሎ ነው የሚርበኝ። ውሃ ያስርባል። ሌሉ እና ቤተሰቦች ምንድን ነው? አንቺ የምርሽ ነው? ምንድን ቅር ያለሽ? አዎ ቅር ብሎ ንገሪኛ። ታዲያ እዚህ ጋር ቁጭ ብለን ነው የምነግረው። ቁጭ ነው ስትታይ ግን የሆነ ቅር ያለሽ አትመስይም። ከዚህ በላይ ምን ልሁንልህ? ሳቂልኝ፣ እንደዚህ ሳቂልኝ፣ ምንም አትሆኝልኝ። እሺ ቤተሰብ ከእኛ ጋር ሁን። የምጠይቀው መጠይቅ አለብኝ ነገር አለ። እንቀመጣ። እዚህ አብረን ነው የቆየ ነው፣ ብዙ ጊዜ አብረን ነው ያለ ነው። እና ሁለት ቀን ነው ምንም አብረን አልቆየ እና ሁለት ቀን በጣም ብዙ አይደለም? ብዙ ነው። ገና ብዙ ቀናቶችን መቆየት ደስ ይላል። ግን ማርያምን ቤተሰብ የሆነ አሪፍ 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 ቀን እያሳለፍን ስለሆነ የሆነ ደስ ይላል በጣም። አዎ በጣም ደስ የሚል ጊዜ ነበር። ግን አንተ በጣም አስከፍተኛል። አንተ ናት በቃ በጣም ብዙ ሰው እያየክ ነው ያለው። ሴቶችን በጣም አፍጠጠታ ያለ ምንድን ነው? ይሄ ምን ማለት ነው? ምንድን ነው ሙድ የሚይዘው? እኔ እኮ በጣም እየተሳቀኩ ነው እዚህ። እኔ ከአንተ ጋር አይደለሁ ያለሁት። ሴቶች በሄዱ ባገደሙ ቁጥር ሴቶች ላይ ነው አይንክ ያለው። እኔ ቆይ የኔ ነገር አሳስበ ምልሽ ነው ይሉ እና ምን እየቀለድኩ ነው? እንድናውራ እያልኩ ያለው ማለት እናውራ እናውራ የምትይው ይሄን ነው? አይኔ እኔ ማንን አየው? ማን የቱ ጋር ነው ሴት አፍጥጬ ያየሁት? ይሉ እያየ ነው የሚያልፉትም ያገደሙትን ሴቶች እያየ ማንንም እንድታይ አልፈለግም። አረ በእግዚአብሔር ስም የሽ አሁንሽ አላይም። በቃ ለምን አየክ መጀመሪያ? መቼ አየሁኝ? እኔ ዝም ብለሽ አታውሪ። በቃ አሁን አልኩ እኮ ናቲ፣ ስላየ እኮ ነው አላይም። በቃ አልኩ። አይ አንቺ በቃ ከአሁን በኋላ ምናምን ስትይ እኔ መከራከር አልፈለኩም። ማ በቃ ሴቶችም ለምታለ እንዴ? ኧረ በፈጣሪ እኔ ከአንተ ጋር ግን እግዚአብሔርን ሄዱ። ምን እየሆንሽ ነው? በቃ ሴቶችን ቀና አለው። እኔ አላየሁም ማንንም። በቃ የሆነ ጌቱ ጋር ጭራሽ እኮ እዚህ ሀገር እንደው ማቆስ የለም ብዙ እና ታዲያ ባታውቅ እኮ አይን እንዲህ ክርትት ክርትት እያለ እኔ እዚህ ጋር ከአንተ ጋር ቁጭ ብዬ እንዴት ታያለህ አንተ ሴቶችን? ጌቱ ጋር ያየሁት አንድ ቦታ ንገርኝና እኔ ልመንሽ። ምን ጋር ነው እኔ ሴቶችን ያየሁት? እኔ እናንተ በጣም ብዙ ቦታ ሄደናል። ትላንት ወተር ፓርኩ ጋር፣ ዛሬ ደግሞ እዚህ ነው ያለው። እዛ ጋርም እያየሁ ነበር፣ እዚህም እያየሁ ነበር። ምንድን ነው አሁን ለምታያለህ? እኔ አለሁ አይደል እንዲህ አጠገብ ለምታያለህ? የሆነ አለ እንደዛ አይሰማሽ? እኔ ማንንም አላየሁም፣ ማንንም ያየሁት የለም። በቃ ይኸው ወደ ሌላ ቦታ አትይ። በቃ እዚህ እኔ ያለው አይደል? እኔ ማየት ይችላል። እዚህ አሁን ምን አለ እንጨቱን ነው ያዛፉን ያየሁት። ሄሉ በእግዚአብሔር ስም በኢየሱስ ምን ሻውን እኔ በዚህ ጉዳይ በቃ ተይ በናት ሄሉ ተይ። ለምንድን ነው የምትሆው እንዴ? አንተ ባየ ቁጥር የእኔ ኪሎ መቀነስ አለበት። እኔ ማንንም አላየሁ። እኔ መሳቀቅ አለበት። አየሁና ምን አመጣሁሽ? አየሁ ለምን ታያለህ? ለምን ታያለህ? እኔ አየሁ ከአንተ ውጭ እዚህ ጋር ቁጭ ብዬ አንተ ላይ ነው አይኔ ወደዘ ብታይ ባታይ እኔ በምን አውቃለሁ? እሷ እኔ አያለው። አንቺ ለምን እንደዚህ ታደርጊያለሽ ነው የምትለኝ? በእግዚአብሔር ስም ሂሉ እንደዛ አትበይ። እኔ ማንንም ያየሁት ሰው ከዚህ በኋላ አላይም እኮ ነው ያልኩህ። አይተሃል እኮ መጀመሪያ። እና ታዲያ አይን ለማየት አለ የተፈጠረ? አያቸዋለሁ እያልከኝ ነው? ከእነሱ ጋር አያቸዋለሁ ተመችተውኛል ነው የምትለኝ? እና ፈረስ ነኝ እንዲህ ብዬ ልራመድ? ሂሉ ያየሁት ማንም ማንንም ሊያይ ይችላል። በቃ በሌላ አንግል አይደለም። አንቺ ደግሞ ይሆናል እኔ ምን እንዳሰብሽ አውቃለሁ። ንገሪኝ፣ ምን እንዳሰብሽ አውቃለሁ። ምን አሰብኩ? ምን ይሆነ አበ በምንድን ነው ማለት ይሆነ? በሌላ ምን ያየሁት? በቃ ለምን ሴቶችን ሻፍጄ ምናምን ነገር ሌላ ሴት ፈልጌ ነው ያየሁት? ፍዝዝ ብለ አይን ስራውን አየሁ። እንደውም እሺ አየሁ ይባልና ሌላ ሴት ተመኝቼ ምናምን ያየሁት? ለምን ታያለህ? ለምን አሳየክ ሲጀመር? አንቺ እንደዛ ስለሚመስልሽ ነው ይሉ። በቃ ይሆነ አላ እንደዚህ አታስቢ በጭራሽ ማርያም፣ እንደዛ አታስቢ። በቃ እኔ ሌላ ሰው ባይ እራሱ በቃ እንደው ለምን። አረ አንቺ ግን ሄሉ ምን አይነት ይሁን እንትን የሚል ነገር ነው ወይስ ሙድ ያሽብኝ ነው? ጭራሽ አጎንብሰት እራመዳለት ይኛለች፣ ጭራሽ ደግሞ ሰው ታይኛለት ይኛለች። በጣም ታያለው አይነ ልብ በቃ ልብ ከኔ ጋር ነው ብዬ አስባለሁ። ግን ለምን እንደሆነ አይነ ይንከራተታል።
ይሁን ቀልድ መሆን አለበት ይሄ ነገር ይሁን አለ ቀልድ መሆን አለበት ምን እንደሆነ ቀልድ ነው በቃ ቀልድ መሆን አለበት ቀልድ መሆን አለበት ቀልድ ብሎኛል ያልኩ ይሄ ነው ምን ነው ቀልድ የሚልሽ እንደውም ካንቺ በላይ እኔን ነው ቀርብ ያለኝ እኔ ነው ማለት ነው መልሰሽ ያወራሽው ነገር እኔን ቀርብ ብሎኛል እኔ ዝም ብዬ ማለት ነው ቡና ቤት ነው ምን ለምንድን ነው ዝም ብዬ ሰው ዞር ዞር ብዬ ማየው አላቅ እሰይ እንኳን አለ ጭራሽ ሳይ ነው ሳይ ማርያምን እንኳን አየሁ በቃ ጭራሽ አሁን ካም ባላ ሳይ በቃ ሳይ ነው ሙሉ ማነው የምታየው ሁሉንም ሴቶች እንዴ እንደም ጸጉራቸውን ይዤ እንዲቆረጥ ለምን አልቆረጥሽም ታዲያ አየበት በሚትኝ ሰዓት ለምን ያን ያልቆረጥሽም አሁን ነግሬ ያለው እሰይ አያለው ካም ባላ እንደው በቃ አሁን አላ አሁን አስተናጋጁ ራስ ወንድ ስለሆነ ነው እንጂ የሚመጡትን ሴቶች ሁሉ ያለው በቃ እስቲ ምታመጪው ነው ያለው አሃል የኔን ነገር ምንም ጭራሽ አሳስበኝ አዎ በቃ አሳስበኝ እንደዛ ነው የምትለው አዎ በቃ የሚያስኮርፍሽ ነገር የለም አሁን ይሆናል አላ እዚ ተይ በቃ እሺ በላስ ተይ አያለው አልከኝ እኮ ናት ይሄ በቃ ሲቀልል ነው እንደው ምንድነው የምትቀልለው የቀለልከም ቢሆን እኔ ደስ አይለኝም በቃ እሺ ዞርሽ አሁን አላ እንደ ቀድሙ ፈታ ብለሽ አናግሪ በቃ በቃ እሺ አያቸዋለሁ አልክ እኮ ጭራሽ አያቸዋለሁ አልክ እኔ ያንቺ ምን ታቆሉ እኔ ማንንም ሳላይ እንዴት አየ ምናም ትኛለሽ ማንን አየው ነው አይታል ስለያየክ ነው ኧረ በፈጣሪ አታፍሪ ምሄዱ አንቺ ጭራሽ አታፍሪ ተኝታል በይ ትንሽ ቆይተሽ ለማታ ከማን ጋር ያደርከው በይ አንተ ቆይ ጭራሽ ምን እኮ ይሄሉ ልጅ ነኝ እንዴ ቆይ ፍቅረኛ አለኝ አይደል እንዴ እኮ ለምን ታያለህ አንቺ ያለሽ አሁን ይሁን እኔ አላየውም በቃ እና አንተ ሳትሆን ሌላ ሰው ነበር እንዴ ከኔ ጋር ነበር ትተዋለ ብዬ ነው አንተ ራስህ በራስህ እንትን እንድትመለስ እግዚአብሔር ስም ይሉ ነው በእውነት በጣም በጣም አዝኛለሁ የምር እንደዚህ እንደተረዳሽ አላውቅም የምርን እኮ ነው ናት ግን እኔ ማንንም ያየሁት ሰው የለም እንደውም አላየሁም እኔን ያያ ያስረዳ ወደዛ ማንንም ለማን አለ አሁንም እዛ ጋር ካለ ብለ እየፈለክ ነው እዛ ጋር እየፈለክ ነው ጀልባ ላይ ያሉትን ያያየ ነው አለ እየቀለልሽ ነው ምንድነው የምቀልደው እዛ ምንድነው ያሳይከኝ እኔን ፍለ ፊት አይኔ የታለ ምን አለ እዚህ ጋር ነው ምን ነው ማየው እሰይ እንኳን አየሁ እንደውም እንጨቱንም አለ ላንቺ ብዬ ነው ናት የሆነት ሴት እንጨት አየበኝ እንደም አንተ ሁሉንም ሰው ማየት ወዳለ ምንድነው በቃ ምንድነው ከአንድ ሰው ሌላ ምን ያረጋል ጥቅም እኮ የለው አይንህን ለምን ታበላሽዋለ ለምን አንቺም ጭንቅላትሽን ዝም ብለሽ አታበላሽ እኔ ማንንም አላየሁ እኔ ጭንቅላቴ መቻበላሽ እኔ አንተን ጠየቅኩ እንጂ በቃ አላየሁም ጭራሽ አይቻለሁ ብለህ እኮ እኔ ጋር ትከራከራለህ አይቻለሁ ስልሽ በቃ ሰው አያለሁ በቃ ሰው ስለሆንኩኝ ሰው ያን ያያል በቃ ናቲ ማየት የለብህም በቃ እንዲህ ስትሬት ማየት ካለብህ እኔ ጋር ብቻ እኔን ብቻ ነው ማየት ያለብህ እንደዚህ ስትሬት እሺ ቆይ እኔን ብቻ ነው ሙድ ይተጅብኛለሽ እንዴ ምንድነው ሙድ የሚይዘው ሙድ ምንድነው አንተ ሙድ ነው ትይዘው ያ የውቱ ሰው ሁሉ እንዲስሜ ነበር ማየት ሌላ ነገር ወክ ፍቅረኛ ነው አይተ እኮ ተመለሰ ተግባብተ እኮ ድሮ ምስማው ድሮ ባንዴ ነው እንዴ ምስማው ኦኬ ሌላ ትመኛለህ ትፈልጋለህ ከኔ በላይ አላልኩም እኔ በቃ ግን በቃ እንድታልፍ ፈልገን አላልኩም ትይኛለሽ ትይኛለሽ ጀምር እንደዛ ብታስብ እኔ እናንተ እንተላለቃለን እንደዛ ማሰብም አችልም ምንድነው ማለት አሁን ይመች አረብ እግዚአብሔር ምንድነው ናት ይያየ ነው እኔ እንጃ ብቻ ሴቶች አው አቃለው እኔ በርግጥ የለኝም ዳሌም የለኝም አቃለው ዳሌ ታለ አንቺ ልጅ ሆነ ሌላ ሙድ አትግቢ በእግዚአብሔር ስም እኔ የለም ብዬሻለሁ ነኝ ዳሌያቸውን ታ የለም ብዬሻለሁ ያንቺ ምን ኦኬ የሌላውን ዳሌ ነው ማየ ዳሌያቸውን ስታይ ነበር ሀ ታያቸው ደንሱን ዳሌ ይያየ ነበር በጣም ይያየ ነበር እውነት እኔ ስለሌለኝ ነው እኔ ማውጣት የት ይቀራል ወደፊት ግን እኮ በአንድ አይደለም ያው በስፖርት ልጅ ስወልድ ምናምን ይወጣል በቃ አሁን ቀጭን ነኝ አውቃለሁ ግን አንተ ይሉ በቃ ብዙ ነገር እያወራሽ ምን አወራ በጣም እያስደበርሽ እኔም የሆነ እንደዚህ አይነት እይታ አትይ እንት ለምን እንደመጣ አላውቅ ምንድነው ቆይ ምንድነው እኔ ምን አጎደልኩ በዚህ ጀመር አጠገብ አይደለ ምን አጎደልኩ ነገር አለ አንቺ አስተሳሰብሽ እንዳለ ጎሏል ማለት አንቺ ይሆናል አኔ አንዳንዴ የሆነ ኖርማል ሰው ተመስኛለሽ አንዳንዴ የሆነ በቃ አላክሽ ነው በጣም ያላክሽ በቃ አትያላይ ብለን ማለኝ በቃ አላይም በልና እዚህ ማለት ማንንም እንደዚህ ለምን ታስብትኛለሽ ማንንም አላይም ከዚህ በኋላ ስትሬት በቃ አንቺንና አንቺን ብቻ ነው ማየት አልልም እንደዛ አያለሁ ሰው አይደለሁ ሌላ ማየት ትፈልጋለህ ማለት ነው እንደዚህ ማን ተማመን ሆኖ ኩል ቢሆን አለ አንዘልቅም በቃ ይሆናል
ከዚህ ሙድ ወተን አሁንም አልልኝ በቃ እዚህ ጋር ሄሎ ከዚህ በኋላ አላይም ብለማን አያለሁ አለ ለምን ማለት አዎ ማለት ሰው አይደለም እንዴ ነው ማለት ነው ሰው ብትሆንስ ታዲያ ምን አሳየክ ምን አሳየክ እና እንትን ልበል ማንንም እንድታልፈልግም እንዲህ ስትሬት እኔም ብቻ ነው ማየት ያለብኝ በቃ ከዚህ በኋላ እኔ ምንም በቃ መፍጨርጨር አልፈልግም ከሰው ጋር እኮ ነው የሚኖረው እንዴ እና ከሰው ጋር ብትኖርም በቃ ማለምት አለ ማየት ካለብኝ ማውራት ካለብኝ ጀርባ ሰጥተህ ታወራለህ በቃ የምሬን እኮ ነው የምለው በጣም አሁንም አይኔ ይንከራተታል እኔ አጠገብ ነኝ ያለሁት ለምንድን ነው ሌላ ቦታ ማለት ነው አትፊኝ ነገር ምንም የሚጠፋው ነገር የለም ማውራት አለብኝ አት ይሄ ወደዘት አይደለም አሁንም እረች ልጅ እግዚአብሔርን አብዳለች በቃ አየውሽ አይደል እንዴ ልብላሽ እንዴ ከዚህ በላይ በቃ እንድታልፈልግ ማንንም አረ በእግዚአብሔር ስም ይሁን አለ እኔ በቀምኝ አሁን አስተናጋጁ የመጣ ነው ወይ አላይም ምን ቢ አይኒ ከራተታል ታልሽ እሺ እንዴ ወኝ ልደር እንዴ ዝም ብዬ ደስ ይለኛል እንደዚህ ብቻ በቃ እንደዚህ ስትሆን ደስ የሚለኝ እንጂ ሌላ ሰው ምን ያጅ ሰው ላይ አንተ ሙሉ አንተ ቆይ ነው ሙሉ እሰይ በቃ እንኳን አይ ሙሉንም ሴት አያለሁ በቃ ማንንም ይወቅልኝ እዛ ሚዲያም ላይ ይወቁ ሴቶችን አያለሁ በቃ አንተ ቆይ እንዴ ነው በጣም ደስ ትያለሽ አንቺ ሆናላ አሃ ደስ አትኝ አትኝም ያልከኝ ነው ጨቀጨኩ እንደዛ አስጨነኩ ነገር አይ ተስከብ እየቀባሽኝ በቃ ይሆናላ ያፍታታሽ ነው አጉል ያፍታታሽ ነው አሁን እኔ የሚያስቆርፍ ነገር ነው ነው እኔ ሲጀመር ማንንም የሚያዩት ሰው የለም ዝም ብለሽ ማለት ነው ጭንቅላትሽ ላይ ሌላ ነገር አታመላልሽ መፍቴ ነው በቃ መፍቴ ነው እንደው ምን ነው መፍቴ እንደዚህ እኔ አንተ ህይወት ውስጥ እስካልደረስ መፍቴ ምናም ይባል ነገር የለም የጋራችን ሁሉ ነገር የጋራችን ነው በቃ አለቀ ታቀልሽ እኔ እንደዚህ አይነት የሆነ ተልካሻ ባህሪ እንደሌለኝ ከማንም በላይ የምታውቂው አንቺ ነሽ ግን መልሰሽ አንቺ የሆነ ቴንሽን ነው ስራውን እየሰራ ነው አይ ላይን ደስታን አትንፈገው ስለተባለ ነው አይደል እንደዛ ይያልከል ነበር እንዴ አያለው ይያልከል ነበር በፈጣሪ እቺ ልጅ ሆናላ እሺ ሁለተኛ አለኝ በቃ ጨርሻለሁ ማል አለ ምንም በቃ አላይ እንደዚህ አይነት ነገር ይላል አንቺ ደግሞ አንቺ እንደስ እንዲልሽ ነው ይሄንን በቃ አልልም በቃ አላይ እሺ ዚጋ እንዲበልሽ አልልም ለምን አያለውንም እኮ ዞሮ ዞሮ ሄሉ በቃ ከዚህ በላይ ማለት ነው እንጂ አጠፋለሁ በቃ አጠፋለሁ ይቁም ካሁን በኋላ በቃ አናውራ በቃ ተረጋጋ ተረጋጋ አልረጋ ፍራንክ ነው ፍራንክ ነው ዛሬ ግን አውጣጣው ታቃላ ለማንኛውም ተገኝታል ናቲ ከልብሽ ነው ምንም አቃለው ነው የሆነ ነገር ሳታስብ ሄሉ ምን ከልብሽ ዝም ብለሽ ከልብሽ ነው እሰይ አያለው በቃ ምን ነው ከልብሽ ብትጠይቂ ይሻላል እዚህ በይ እና ምን እንደማረክ ታቃለ መቼስ ጀመር ናቲ እንዲ አይ እኔን ብቻ ነው እንደዚህ በቃ እንድጭ ፈጥጥ ብሎ በቃ አራስ ላይ ነው ከልቧ ነው ከልቧ ነው ምን እንደማስመስል አንተ ደግሞ እኔ አያለው ምን እንደምታመጭ ያቀር እና በጣም እውነት ታማኝ ነው በጣም ታማኝ ነክ በጣም እኮ ነው ምንም የለም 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 እኔ እና ቤተሰቦቻችን የእውነት ፕራንካ እሺ ምን ተሰማ ግን ለዛ ስለ ምንም አልተሰማም ምን ተሰማ ንገረኝ ደስ ብሎኛል ናዲ የቀለድኩ አይደል ምን እንደተሰማ ንገረኝ ምን ስትይ ምን ተሰማ ግራ ገብቶኛል መቻዩ ብዬ ያሰብኩኝ ነበር እና አይነን ወደዛ አታዙሩ አልኩ እኮ አሁን እዚህ አይደለሽ ምን እንት ያና ምን አይነት እሺ እንኳን በጣም ፈታ ብለናል የውለት ግን በቃ እስቲ ምን ቴንሽን ውስጥ ልክታት ብያስበይ ነው እንጂ ነገር አይደለም ትቺ አይደል እንዴ ቴንክ ዩ አንይ ደሞ እንዴት እንደማ ያሳያለሁ ትልቅ መቀመጫ ሳይሳይ ያልከኝ ነው አስታውስሽኝ ትልቅ መቀመጫ ሳይሳይ ጠብቁኝ በቃ አሃ ያለው ያልከኝ ነው አለው በቃ ደስ ይላል አለኝ እኮ ነኝ ዝም በይ በእናትሽ ይሉ አትፊ ምን ያልከኝ ነው እሺ አትፊ በቃ የለሽም ያልከኝ ነው አጉል እየሰደብሽኝ እኮ አንተ ታይ በቃ ታይ ይቅርታ አርግልኝ ሳቅ ማርያም ከልብ ሳቅ አልስቅም ከልብ ተናደው ከልብ ሳቅ እሺ ሳቅ አንቺ ነሽ
شناتي قرتين تقبلها لا تقبلي يلا ايش اذا سامني امك بلي بقى يكون النبلا ما جمره يعني ايه النبلا يدورو يكون النبلا بيتسم شو يدورو ني يدورو ما بلا ما ذا عارف بينو امك باچو يعبره نو እኔ ሰላጣ የሚባል ነገር አለ። አንተ ግን እና ታውሳት ሳታጎርስ ነው ለራስህ የምትበለው? በርገር ለማጉረስ አይመችም እሱ። በቃ ተው። ማናም አይመችም። በርገር ሳጎርስ ደስ አይለኝም። ምን እንጀራ ነገር ማን ቢሆን ደስ ይላል? በጣም ይጣፍጣል። ታጭ? አዎ። እና ቢሶታችን በጣም የሚጣፍጣው ንብላ ሶጃ ጋር አንተ እናቲ አንድ ነገር እንደራሽ ይገል ምንም አይደለም እና ቢሶታችን አሪፍ ጊዜ ያሳለፈና ምን ተሰማ ግን አንተ አንዳንዴ ይው ሰይጣን ነው እየተነሳ እኔ ለታዘብ ይያዝ ነው ታሽ አውቀ ነው ሰይጣኑ እየተነሳ ትረብሻለች እንጂ ያው አሪፍ ነው በጣም ደስ ይላል በጣም ይጋም ጊዜ አሳልፈናል በጣም ወደ ነው በቀጣይ ቪዲዮ እስከምን መጣ ድረስ በቀጣይ አም ዘና ያለ ነው በቀጣይ እስከምን መጣ ድረስ ቻው ለ